السلام عليكم ورحمة الله وبركاته. الدنيا تكبرت شو اللي بيت سووا شيء ديت ناتشو اللي إن سلامنا شو يعني سلامنا يعني الحمد لله أن أنت ديت ناتشو زاي بتلاقي جدري وش ما تتشالهم إن شاء الله كنجو كنجو دري وش ناتشو بدام ديسي ميلي الحجر اللي هون واقف شو كنجو كلا ناتشو بدام مية متر وش ناتشو مجزات لما تفلقو نرى طمعتنا እነዚህ ጀሂዞቹ ናቸው ከነጠራቸው ከነድሪያቸው ከነጎበራቸው ከላይ እንደታጠረ ብላይ ተሰቀለችው ተራዋና ተዘመነው ደደዩ ነው ከዛ ከታቸው ለጎበራው ፍሱስ በጣም ያልበዛባቸው ክብድ ያላሉ ቅልል ያሉ ድሪዎች ጉማሻቸው ኢንዶኔሲያና ህንድ ነው የህንዶች ነው የኢንዶኔሲያ ነው የኢንዶኔሲያው ትንሽ ወደድ ይላል እስከ 125 እስከ 130 ሚሉታላችሁ እንደምሳሌው የህንድና ሲኒዮን ደግሞ 70 ብር 80 ብር 90 ብር እስከ 100 ብር ሚሉታላችሁ እንደ ዲዛይኑ ማለት ነው። እነዚህ ተራዎች ናቸው በጣም የሚያምር ትራ ያላችሁ ሀቂቃ ለዛት ለምትፈልጉ ያው ባመከር ማዘዝም ለምትፈልጉ ነገሩኝ የምትፈልጉትን ካደል መርጣችሁ እናምጭልኝ በሉኝ እኔ አመጣላችኋለሁ ማለት ነው። በዚህ በኩል ያሉትና ከወደ በኩል ወፍት ያያችሁቸው ወጋችሁ አንደል ይያንዳንዳችሁ ይሁሉም እንደነገርኩ እንደነገርኳችሁ እንደ ጉማሹና እንደ እንትኑ ይለያያል። እነዚህ ወንድ ጉማሽ ናቸው እንደ ሱፍሽ ናቸው ተቆርጦ የተዘጋጁ 3 ሜትር አላችሁ 4 ሜትር አላችሁ ያው እንደምትፈልጉት እንትን ማለት ነው። እነሱ የጉማሻቸው ማለት የቱርክ አላችሁ ውድ ነው እንጂ እንደዚህ እንደሰማ አላችሁ ቆንጆ ቆንጆ ጉማሾች ናቸው ወንዶቹ እንደ የጉማሹ እንደነገርኳችሁ የቱርኩ ትንሽ ወደ ድጋ እንደሰማ አላችሁ ህንድም አላችሁ የምትፈልጉትን ነገር መግዛት ነው ማለት ነው። በነገራችን ላይ ለጅልባ የሚሆንም የዚህ አይነት ከለር አላችሁ እንደዚህ ነዶን ገስቲ ያው አገር ሲገቡ እዚህ እንኳን ትንሽ መስፈው ወደ ድጋ ድኖ ማሰፈየ በነገራችን ላይ ዚያገርና ጉማሹን ይዞ ገብቶ ዛለ ማሰፈት ግን የጅልባብ ጨርቅም አላቸው እንደዚህ ባይነት በቡኒው አላቸው በየነፍ በየነፍ እነዚህ ሚዲያ ላይ የምናያቸው ጅልባቦች በሙሉ አላቸው። እነዚህ ጉማሾች ናቸው ሹፋን ጉማሾች ናቸው እነዚህ እና ውዴቶች እነዚህ የሹፋን ጉማሾች ናቸው አቋረጥኩት በመሃል እዛ የሹፋን ጉማሾች ናቸው ሹፋናቸው የራሳቸው ገበር አላቸው እዛው ገበር አላችሁ ገበር ይሰጣችኋል እንደየልብሱ ከለር የተለያዩ ገበሮች አሏችሁ ገበሮቹ ተቆራርጠው የተቀመጡ ናቸው በሜትር የምትፈልጉት ሜትር ልካችሁን ተናግራላችሁ። እነዚህ እንዳሉ ሹፋን ናቸው በነገራችን ላይ ይሄ ራሱ ነጭ እንዳበሻ ቀሚስ ጥልፍ ያለው ሹፋን በጣም ነው የሚያምረው ልክ ያበሻ ቀሚስ ይመስላል ሲሰፋ ራሱ ማለት ነውና በጣም ምርጥ ምርጥ ሹፋኖች ናቸው እነዚህ። በሜትር ነው የሚሸጡት አልተቆራረጡም የተቆረጠም ይኖራቸዋል ግን በብዛት ጥቅል ነው ያለው በሜትር እናንተ የምትፈልጉትን አናግራችሁ ማስቆረጥ ትችላላችሁ። ያው እነዚህ በፊት ያያችኋቸው ድሬዎቹ ናቸው እነዚህ ተቆርጠው ተዘጋጅተው ከነጠራቸው የተቀመጡ ናቸው ማንሳት ብቻ ነው ሜትራቸው አንድ አይነት ነው መቀሳቸው አንድ አይነት ነው ትንሽና ትልቅ የላቸውም በስከ የከረር ልዩነት ነው ያላቸው እና ያው የዲዛይን ልዩነት አላችሁ የጉማሹ ልዩነት አለ እንደነገርኳችሁ እንደነሱ ያለ ይሄን ዶል ይሄ ነው ልዩነታቸው እንጂ የሜትር ልዩነት የላችሁ ባንድ ተቆርጦ የተቀመጠላችሁ ተራችሁ ትራያችሁ ጉበራችሁ እኮ ነው። በጣም የሚያማምሩ ጨርቆች ናቸው።
እነዚህ በሜትር የሚሸጡ ናቸው። ሜትራቸው ፍሱሱ ምንም የላቸውም። ሜትር 5 ብር አላቸው፣ ሜትር 7 ብር አላቸው፣ ሜትር እስከ 20 ብር ሜትር አላቸው፣ ሜትር 20 ብር ድረስ አላቸው። 3 ሜትር ለመግዛት አሁን 60 ብር ያስፈልጋል። እዚህ ጋር ያሉት ማለት ነው እንደየጉማሻቸው ይለያያሉ እንጂ ሁሉም እዚህ ያለው አንድ አይነት አይደለም። እነዚህ ተጣጥፎ የምታዋቸው ገበር ናቸው፣ ቅድም ለሹፋን ያልኳችሁ ማለት ነው። የነዚህ ተራ እየተጣጣፉት እንዳሉ ገበር ናቸው። ለሹፋ ነው የሚሆነው እና እንደየ ከለራችሁ መርጣችሁ መግዛት ትችላላችሁ። ቦታው እንደነገርኳችሁ በመካ ነው። መግዛት ለምትፈልጉ በመካ ከሄዳችሁ በመካ ነፍ ነው፣ ከገጽ እስከ ገጽ ታገኙታላችሁ። መጥለብ ለምትፈልጉ ደግሞ ከለሩን ይሄን አምጪልኝ ብላችሁ ጥለቡልኝ። የምትፈልጉት የህንዱን ሲያውን ነው፣ የምትፈልጉት የህንዱን ነው፣ እሱን ትነግሩኛላችሁ። እኔ አመጣላችኋለሁ። ከኔ ጋር ሰው አፍልካችሁ ታስወስዳላችሁ ማለት ነው። የምትፈልጉትን ከለር መርጣችሁ በሜትር የሚገዛውን ከሆነ ይህን ያህል ሜትር አምጪልን በሉኝ። እኔም ራሴ በሜትር የገዛሁ ፈልቆ ያሳያችኋለሁ፣ ሰውርላችኋለሁ። እንደዛ በሜትር የምትፈልጉ ከሆነ ደግሞ እዘዙኝ፣ አመጣላችኋለሁ። እነዚህ ጠረሃዎች ናቸው፣ በጣም ትልልቅ ጠረሃዎች፣ ለእናቶች የሚሆኑ ነጠላ ነጠላ የሚያህሉ ጠረሃዎች ናቸው። መግዛት ለምትፈልጉ አሁንም እነዚያ ጠረሃ በነገራችን ላይ እንደዚህም በሜትር አላቸው። ጠረሃ በሜትር ይሸጣሉ። ጠረሃ ሜትር 77 ብር፣ ሜትር 9 ብር፣ 10 ብርም አላቸው። ጠረሃም በሜትር ይሸጣሉ። ቆንጆ ቆንጆ ጠረሃ ለእናቶች ምን አላቸው። አገር ለምትገቡ ነው ዙሮ ተዛዝሮ የሚያስፈልገው። ያው እዚህም አንዳንድ ጊዜ አይከፋም ለመልበስ በአመት ባልሰዓት እንደ አንዳንዴ ያው እኛና ቡና እንለያይም፣ ቡና ምናምን ስናፈላ ለመልበስ ይሆናሉ ድሮዎቹ እዚህ የሚገዟቸው። ግን በአብዛኛው ለሀገር ነው የሚያስፈልጉት፣ ለቤተሰብ፣ ለእናት፣ ለእህት፣ ለስጦታ ሊሆን ይችላል፣ ለራሳችን የምንቀይረው ሊሆን ይችላል። ስንሄድ መግዛታችን ስለማይቀር እነዚህን ነገሮች ራሳችሁ እድት ብላችሁ ይሄ ከዚህ ይሻላል የምትሉትን በእጃችሁ አይታችሁ ያዩት ነገር ጥሩ ነው፣ በእጅ የነኩት ነገር ጥሩ ነው፣ የትኛው ከየትኛው ይሻላል ብሎ ለመምረጥ ይመቻል። እና እንደዚህ አይታችሁ መግዛት ትችላላችሁ። ቪዲዮውን እናንተ እስከ መጨረሻው ተከታተሉት። እኔ ከዚህ እሰናበታችኋለሁኝ። ላይክ፣ ሰብስክራይብ፣ ሸር ማድረጋችሁን አትርሱ። የእናንተ ይሄ ለእኔ በጣም ትልቅ ዋጋ ስላለው ማለት ነው። ሰብስክራይብ አስደርጉኝ አድርጉኝ። ግሩፕ ያላችሁ ልጆች በየግሩፓችሁ ሸር አድርጉልኝ። በሌላ ቪዲዮ እንገናኛለን። አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እስከዛው በያላችሁበት የአላህ ረህመት እዝነቱ ጥበቃው አይለያችሁ። ደህና ሁኑልኝ። ወሰላሙ አሌይኩም ረህመቱላሂ ወበረካቱ።
Yeah.